ተመልካቾች እንዴት ናችሁ? ሰላም ነው? ሰላም ነው። ዛሬ አንድ ነገር ነው ይዤ የመጣሁት። ምንድነው? ከትዝታ ማይነር እና አምባሰልን ማገናኘት እንዴት ይቻላል? ማሲንቆ ላይ በተለይ ጣት አቀማመጣችንን ተጠቅመን ትዝታንና አምባሰልን ለመቀየር ከትዝታ ማይነር ወደ አምባሰል ወይም ደግሞ ከአምባሰል ወደ ትዝታ ማይነር እንዴት ሺፍት ማድረግ ይቻላል የሚለውን ለማሳየት ነው። ለምሳሌ ትዝታ ሜጀራችን ላይ ከዚህ ቅኝት ተነስተን ይህን ትዝታ ሜጀር ወደ ትዝታ ማይነር እንቀይራለን። ይህ ትዝታ ሜጀር ነው። ትዝታ ማይነር ሲሆን ሶስትና ስድስተኛ ቶኖችን ወደኋላ በመመለስ ይህንን እናገኛለን። ይህ ትዝታ ማይነር ነው። ይህ ትዝታ ማይነር ነው ማለት ነው። ስለዚህ ከትዝታ ማይነር ላይ ቀጥታ ወደ አምባሰል መሄድ የሚቻለው እንዴት ነው? የትዝታችን አምስተኛው ድምፅ ማለት የቀለበት ጣታችን ነው የሚሆነው። እዚህ ጋር ይጀምራል። ስለዚህ ኦልሬዲ የጣት ፖዚሽናችንን መቀየር አያስፈልግም፣ ባለበት ላይ ማለት ነው። አምባሰል ተንዶ ነን ስለዚህ አሁን አምባሰል መጥቶልናል ማለት ነው። ምንድነው የጀመርነው? ከቀለበት ጣት ነው የጀመርነው። አንድ ሁለት፣ እዛው ሰሚቶን ነው። ሶስት አምባሰል አምባሰል ተንዶ ሆነ እንተ ይዟል በገመድ አደራ ቢሰጡት ይበላሉ ዘመድ ይሄ ነው። ስለዚህ ትዝታው የነበረው እንዴት ነበር? ላላላላላ ሆም ኪያችን ኦፕን ስትሪንግ ሆኖ ማለት ነው። ስለዚህ ወደ አምባሰል ሲቀየር ቀጥታ ሺፍት የምናደርገው ሆም ኪዩን ወደ ቀለበት ጣት ይሆናል፣ ባለበት ፖዚሽን ማለት ነው። ስለዚህ አንደኛው መንገድ ነው። ሌላኛው መንገድ ቀጥታ የአምባሰል ኖርማሊ አምባሰል ፎርሙላ እንይዛለን። አምባሰል እንዴት ነው? ከመቃኛችን ሰሚቶን አካሄድ ማለት ነው። ከመቃኛችን ሰሚቶን እንሄዳለን። ከመቃኛ ሰሚቶን ከዛ በኋላ
ሜጀር ሰርድ ወደፊት እናልፍና በአውራጣትና በመጠቋሚ ጣት መካከል ሜጀር ሰርድ ነው የሚሄደው። ላ ላ ላ ላ ከዛ አንድ ቶን ይሄዳል። ላ ከዛ ሰሚ ቶን ላ ላ ላ ላ ላ ላ ላ ላ ተነዶ ነግሽን ደግፎታል። አንባሰል ተነዶ ግሽን ደግፎታል። አንባሰል መናዱ ያንቺ ቃል ፈርሶ ነው። ግሸን መደገፉንን የኔ ቃል ማክበር ነው። ይብላኝ እንጂ ላንቺን ቃልሽ ለፈረሰው የእጁን መቻቶ አልቆሞ ከሄደ ሰው። ስለዚህ ይሄ አምባሰል ቅኝት ነው። ኖርማሊ ከኦፕን ስትሪንግ ተነስተን የገነባ ነው አምባሰል ቅኝት ነው ማለት ነው። ከዚህ አምባሰል ቅኝት እንዴት ደግሞ ወደ ትዝታ ማይነር መገልበጥ እንችላለን የሚለውን ስናይ ለምሳሌ አንድ ቁጥር ብንለው ዜሮን ወይ ደግሞ ዜሮ ብንለው ዜሮ አንድ፣ ከዛ ሁለተኛ ጣት አለን። ሁለተኛ ወይም ጠቋሚ ጣታችን ማለት ፎርዙ ነው፣ የአምባሰላችን ፎር። ስለዚህ ከሱን እነሳለን ከጠቋሚ ጣት ማለት ነው። ስለዚህ እንግዲህ የአምባሰልን የጣት አቀማመጥ ፖዚሽን ሳንለቅ ነው። ይህንን ሳንለቅ መነሻችንን ግን ከጠቋሚ ጣት እናደርጋለን። ትዝታሽ ዘወትር ወደ እኔ ይመጣል። ኧረ መላ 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 እንደው መላ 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 ስለዚህ ሌላኛው መንገድ ይሄ ነው ማለት ነው። ከትዝታ ወደ አምባሰል፣ ከአምባሰል ደግሞ ወደ ትዝታ ማይነር ማለት ነው። ስለዚህ በሁለቱ መንገዶች መቀየር እንችላለን ማለት ስለዚህ ይህን ይመስላል ማለት ነው። ስለዚህ ያልገባችሁ ነገር ካለ ኮሜንት አስቀምጡ። ታንክ ዩ ቬሪ ማች።